يا أم مامي ديانو رأياتشن يتواهدو هايمانو تاتشنن ماسفافات بيتا كريستياناتشننم متأبكنو سلام ودي بروغراماتشن تكتاتايوش اندرنا اللاتشون በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕቀት ማስፋፊያ ማህበር ዘርፈ ብዙ ስራዎችን እየሰራ የሚገኝ ማህበር ሲሆን ከሚሰራቸው ስራዎች መካከል አቅም ለሌላቸው ወጣቶች መቆቋሚያ እየሰጠ ይገኛል። ከዚህ ቀደም በተለያዩ የሥራ መስኮች ለተሰማሩና ለሰልጣኞች ድጋፍ ሲያደርግ መቆየቱ ይታወቃል። በመሆኑም በዚህ ዙር ድጋፍ ከተደረገላቸው መካከል ይዘንላችሁ ቀርበናል። ስለምትሰራው ስራና ስለተደረገላት ድጋፍ እንዴ ታጫውተናለች? ስሜ አለምጽ እንደማገኝ ይባላል። ያኔ ከቤተሰቦቼ ጋር ነው የምኖረው። ልጅ አለኝ። የ9 አመት ልጅ አለኝ። ቢሰነ እንደምታዩ ነው ቤታችን። አባቴ ገብረ መስቀል ነው ሲሰሩልኝ በበጎ ፈቃደኝነት። ያው ቤቱም ጠበብ ያለ ስለሆነ እዚህ ከልጅ ጋር የምኖረው። እኛ በሚታዩ ስራ ነው እየተደረደርኩ ያለሁት ማለት ነው። ወገቤን ስለሚያመኝ እንደፈለኩ ተንቀሳቅሼ መስራት አልችልም። ያለኝ አማራጭ እዚሁ ባገኘሁት እንትን ነው የሰራሁት ማለት ነው። እሺ እንደፈለኩ ቆም ይሁን ብዙ ሰዓት መቆም እናምን አልችልም ወገቤን ስለሚያመኝ። እዛ በወደኩ ሰዓት የተጎዳሁት ጉዳት ስለሆነ ማለት ነው። እና በቃ ያለኝ አማራጭ ይሄንን ስራ አስፋፍቼ መስራት ነው። ፍለፊት ቦታ ስላልሆነ ብዙ ገቢ ያለው ቦታ አይደለም ሆነ ያለሁት። ግን ያው ምንም አማራጭ የለም ስለዚህ በአሁን ሰዓት አሁን ፍለፊት ቦታ ለከራይ ምናምን ትይ ብዙ እንትን ይላል ኪራዩ ከፍተኛ ነው። ብዙ ማቴሪያሎች የሚያስፈልጉሽ ነገሮች አሉ። ያ ነገር አቅም ስለማይፈቀድ በቃ እዚህ ነው ምርጫ ያደረኩት ማለት ነው። ቡናና ሻዩ እንቅስቀሳው አሪፍ ነው ብዙም እንትን የተባለ አይደለም። ግን ደግሞ ያበለጠ ደግሞ አሁን ምግብ ምንም ብጀምር አቅም ቢኖር ምግብ ምናም ጀምር ያል ጋራጅ ቦታ ስለሆነ ገበያ ይኖራል። ግን ትልሽ ብዙም ሻይና ቡና ብቻ ተጠቃሚ የለም። አሁን ብስኩት ምንም ብታመጪ አሁን እንትን አለ ትልሽ የምትረከቢ ከሆነ ውድ ነው። ግን ቤት ውስጥ ምናምን ለስራ ብቻ ደግሞ ብዙ ነገር የሚያስፈልጉሽ ነገሮች አሉ። ያንን ማሟላት አቅም ስላልቻለ በቃ ይሄንን እንትን ያርኩ ያለሁት ማለት ነው። ወንሳት ያን ያሁን ማስበው ነገር ማለት ነው ከፈጣሪ ጋር ማለት ምግብ ምናምን መጀመር ፈልጋለሁ። ይሄንን አስፋፍቼ ማለት ነው እዚህ ባለው በተርጥብ ምንም ነገር መሸጥ ፈልጋለሁ። ያን ነገር እንግዲህ ፈጣሪ ከፈቀደ እንደዛ ነው እያሰብኩኝ ያለሁት በአሁን ሰዓት። ያሁን ለምሳሌ ቺፕስ ለስራ ብቻ እርጥብ ምናምን ለስራ ብቻ የቺፕስ መጥበሻ ማሽን ያስፈልጋል። ምግብ ለስልክ ፈል ለንትልት ደግሞ ብዙ ነገር በገንዘብም በማቴሪያልም ደረጃ ብዙ ነገር ያስፈልጋል። እንጀራም ጋግረሽ ነው እንትን የምትዩ ምግብ ስራ ካልሽ ብዙ ማቴሪያሎች ብረድስቶች ምናምን ነገሮች ያስፈልጋሉ። ያ ነገር ቢሟላልኝ የተሻለ ነገር ከዚህ በላይ መስራት እችላለሁ። ሃይማኖት ዕቀት ማስፋፋ ማህበርን ማለት ነው። እንደዚህ የመስራት ፍላጎት አለኝ እና እንደዚህ ቢደረግልኝ ምናምን ቢይጠየቋቸው እሳቸውን በጠየቋቸው መሰረት ያንን የሚፈልገው ነገር አደረጉልኝ። እሳቸው ናቸው ድጎማ አድርገውልኝ ይሄን ስራ የጀመርኩት ማለት ነው። ያላሚን ደሞ ለማሳካት ከዚህ የበለጠ መስራት እንድችል እንትን የሚሳየው ባገኝ በጣም ደስ ይለኛል። በመጨረሻም የሃይማኖት ዕቀት ማስፋፋ ማህበር በጣም አመሰግናለሁ ላደረገልኝ ነገር። ወጣት ሰለሞን ታደሰ የልብስ ስፌት ሙያ ያለው ወጣት ሲሆን ስለተደረገለት ድጋፍና ስለራሱ እንዲሁም ወደፊት መስራት ስለሚያስበው ስራ እንዲህ ይነግረናል። ሰለሞን ታደሰ ባላልሁን በአረጋይ ሳይት ምሰራ መንግስት ቦታ ሰጥቶኝ እየሰራለ ሰው ነኝ ማለት ነው። አሁን እየሰራለሁትኝ የልጆች ጃኬት ነው። ይሄንንም አይመረጥኩበት ልቁንትን መንግስት ባመቻቸልን የሥራ አድል እሱን በመጠቀም ስልጣናዎችን ሰልጥኜ እንዲሁም ሲኦሲ እጅሌ በማስቀባት ወደዚህ ሥራ ገብቻለሁ ማለት ነው። እና ሥራው በጣም አስደሳች ነው። ምክንያቱም የምትወደውን ህብረተሰብና እንዲሁም ያገርህን የምትወደውን ነገር ነው የምትሰራው እና በጣም ደስ ያለኝ የምሰራው ሥራ ነው። ይሄንንም ከጀመርኩኝ
ኦሬዲ ፕሮሰሱን ከጀመርኩ አመት ሆኖኛል። በዚህ አመት ውስጥ ያው ከጓደኞቼ ተጋብዬ ነው እየሰራው ያለሁት። ምክንያቱም በራሴ ለመስራት ማሽኖች ያስፈልጉኛል፣ የተለያዩ እንደዚሁም ከስፌት ጋር የተያዙ ማቴሪያሎች ያስፈልጉኛል። እነሱን ለማሟላት ደግሞ አሁን ባለኝ ሁኔታ ያንን ማድረግ አልችልም ወይንም ያንን ነገር መግዛት አልችልም። ራሴን ችዬ ለመስራት የመጀመሪያው ነገር ምን ያስፈልገኛል? ማቴሪያል ያስፈልገኛል። መንግስት ቦታ አመቻችቶ ቦታ ሰጥቶኛል እና ያው ማቴሪያል ነው የሚጎለኝ። የሚጎለኝ ማቴሪያሎች ደግሞ እንደዚሁም ይሄው እንደዚህ ማሽን ይጎለኛል። ፕላስ ደግሞ ዛጋም አለ፣ የልብስ መተኮሻዎችም አሉ። የተለያዩ ከልብስ ስፌት ጋር የተያዙ ነገሮች ብዙ ማቴሪያሎች ያው ጉርለ ስላለ ከጓደኞቼ ተጋብዬ መስራት ያለብኝ ነገሮች እየሰራሁኝ ይገኛለሁ። ሃይማኖት ውቀት ማስፋፊያ ያደረገልኝ ድጎማ አለ 7000 ብር ሰጥቶኝ፣ በዛ 7000 ብር የሚጎሉኝ ነገሮች አሟልቻለሁ። ለምሳሌ አንድ ልብስ መተኮሻ እሱን ገዝቻለሁ። በዚህ ሙያ ደግሞ ረጅም ጊዜ ሰልጥኜ ይሄ አመት ያክል ድረስ ሰው ላይ ተጠግቼ እየሰራሁ ነው ያለሁት። አሁን ላይ ማሽኑ ጀሌ ቢገባ ቢያንስ ከቅጥር ወጥቼ እኔ የራሴን ስራ መስራት የምችልበት ሁኔታዎችም በደንብ ይፈጠራሉ። እሱ ብቻም አይደለም፣ ራሴን ስችል ደግሞ ምናልባትም ደግሞ ወደፊት ልክ እንደኔ እንደዚህ ወጣት ሆኖ መስራት የሚችል ሰዎችን ሰፖርት ማድረግበትም ሁኔታ መፍጠር እችላለሁ ብዬ አስባለሁ። ለሃይማኖት ውቀት ማስፋፊያ በጣም ላመሰግን ወዳለሁ። ምክንያቱም ይኸው እንደዚህም ቀርቤ እንድናገር እድሉን እያመቻቸልኝ ያለው እሱ ስለሆነ፣ ፕላስም ደግሞ ችግሬን ተረድቶና አውቆ መቋቋሚያም የሚሆን መነሻ ገንዘብ ሰጥቶኛል። ይኸው ቢያንስ ሞቲቬሽን አድርገውኝ ወደ ስራ የምገባበትን መንገዶችን አመቻችተውልኛል። በጣም አመሰግናለሁኝ። በመቀጠል በዙሪያ ላሉት ለጓደኞቼ፣ ምክንያቱም አብረኝ ያሉት ጓደኞቼም ከሃይማኖት ውቀት ማስፋፋት ጋር አብረን የምንሰራቸው ብዙ ስራዎችን ተነጋግረን እያደረግን ስለሆነ ከእናንተ ጋር እንድገናኝ እነሱ ስለሆነ ያመቻችልኝ እነሱንም አመስገን ፈልጋለሁኝ። እኔ ያው ራሴን ለውጪ ሌላ ሰዎችን መለወጥ ነው ትልቁ አላማዬ። ለምታደርጉልኝ ለእያንዳንዱ ትብብር በጣም ነው የማመሰግነው። ስለ ስራ ይተዳደር የነበረው አቶ ካሳሁን እንደምለው በህመም ምክንያት ስራውን አቁሞ የነበረ ቢሆንም ዳግም ወደዚህ ስራ እንዴት እንደተመለሰና በአሁን ሰዓት ስላለበት ሁኔታ ያውጋናል። ስራዬ ከድሮ ምን ነበር መስራ እና በመካከል ወደ 6 ወር ታኘው ታም ከዛ በቃ ስራም ቆመ። የሰራዋትም ንግድ ተራገፈች። ወደ 70 ምናምን ሺህ ብር ነው ያጠፋው ራሱ ተኝቼ ማለት ነው። እንዲሁም ይባስ ብሎ የጋብቻ ቀለበት ሁላ ሸጫለሁ ራሱ። ምክንያቱም በጣም ስቃይ ነበር። ይተርፋል ያለ ሰውም የለም። በጣም ስቃይች ነበረ። ግን ክብሩስ ባለመዳንም እዚህ ደግሞ ደርሻለሁ እንደዚህ። ከዛም ተፈውሼ ድኘ ይኸው መዳንም ባይባል ይነሳል አልፎ አልፎ። አሁን ግን እግዚአብሔር ይመስገን ድጋፍ ያደረጉልኝ ለማህበረ ማነው ለባይተው ግሩ መስቀል በኩል ነው። የሃይማኖት ውቀት ማስፋፊያ ማህበር ይባል 6000 ብር ሰጠኝ። ደና ገንዘብ ቢኖርሽ ሰፋ አድርገሽ ይሄን በአሁን ይሄን ቆዳ በፍሬ አንዷን ፍሬ 260 ብር ከምትገዢ በብዛት አንዴ እስሩን አለው ጽሑፍ ራሱ እንትኑ 60 ፍሬ ይዛለ፣ 50 ይዛለ፣ 45 ይዛለ፣ 40 ይዛለ። ያ ራሱ ይቻል እንትን አለው እና በ160 ብር የምትገዢውና በ260 ብር የምትገዢውና በዛ በአንድ እንትኑ ስሩ የምትገዢው ልዩነት አለ። እኔ አንደኛ እንዴት መሰለሽ፣ ይሄ ስራ ቤት ውስጥ የሚሆናል ስራ አይደለም፣ ቦታ ያስፈልግሻል። ሁለተኛ ገንዘብ ያስፈልግሻል። በዚህ ገንዘብ በዚህ ብር አታስቢ። ዝም ብሎ እንትን ከማለት ውጭ ይህን እሰራለሁ። ዛሬ የገዛሽው ነገ የማታገኘው እቃ ብታገኝም ደግሞ ጨምሮ የምታገኝ ስለዚህ አንደኛ ቦታ፣ ሁለተኛ ገንዘብ፣ ሰፋ ያለ ገንዘብ ባገኝ። እኔ ከዚህ ቀደም እኮ እኔ 3 ሰራተኞች ነበሩኝ። ከሚገርምሽ ይሄን የሚጎነጉን 10 ብር እየከፈሉት በቀን አንዷን አሁን አንዷን የጎነጎናት ቢያንስ 1 2 3 4 5 ልትሰራ ትችላለች። 10 ከሰራ 100 ብር የምከፍለው በቀን የነበረ ይሄን የሚሰፋ ደግሞ
አምስት አምስቱም ከፍለው ነበር። ሶስት ልጆች ነበሩ። አሁን እነሱ ምን እንትናሉ እንኳን ለነሱም ከፍለው ቀርቶ ለራስ ይራሱ አልገሪስም በቃ ቀረ ሁሉ ነገር። በሰው ማትፈጅም ኑሮም በጣም ከባድ ነው። ባለችዋል ልጅ እስካለ ድረስ ካለው ድረስ ንሽኝ ማነው ከተገኘ እንደዛ ባገኝ ሲለኛ ሁለተኛ ቦታ ባገኝ ምክንያቱም ስለኛ አሁን ቤት ውስጥ እንደዚህ ሆነሽ አሁን ይሄው ቀለም ስቀባ ነው ምን ቀይ ይሄ ቀዩ ማለት ነው። ስለዚህ እዚህ ውስጥ ሆነሽ አይምች ለሰራ ይሄ አሁን የግለሰብ ነው ለነጋዴ ሳይሆን ይሄኛው የግለሰብ ነው እና ዋጋውም ይለያያል። የግለሰብ ሲሆን እና የነጋዴ ሲሆን ይለያያል ዋጋው። አንደኛ ይሄን አፍርሽ ነው እንደገና ያሰረው ራሴ ማለት ይሄን ገንጥዬ የራሴ ነው ብቻ ያለኩት። ይሄ ደግሞ የነጋዴ ነው ራሱ የቻለም ይሄኛው ሳይሆን ይሄም የግለሰብ ነው ይሄ የነጋዴ ነው ይሄ ራሱ የቻለው ሂሳቡም ይለያያል አይገናኝ። ይሄውን በ45 ሂሳብ ነው የምሰረው ይሄ 150 ብር ተቀይሮ ማለት ነው ገበያው ተቀይሮ በቀን ከሰረው ድካም አለው ያደክማል እንጂ እስከ 25 ሰራለሽ። እኔ ትምህርት ቤት ድሮም ተማሪ ነበርኩ የቆሎ ተማሪ በአገር ቤት እዛ ነው ስራው የለም። እንደዚህ አይደለም የአገር ቤት ስራ በጣም ጥብቅ ነው። እዚህ ኮላ የለም በእንትን ነበር የሚሰሩት ሲሰሩት የሚያቸው አባቶች አጥሚት ሙቃሙቁ በዛ ነበር የሚያየዙት። ከእግዚአብሔር ጋር እንግዲህ ለረዱ ሰዎች እግዚአብሔር ይርዳቸው ነው ለምን ምን አይላለ ሌላ ይሄን እንድንቀሳቀስ ላደረጉ ሰዎች እግዚአብሔር ጨምሮ ይስጣቸው። በገንዘብ ከሆነ በገንዘብ ሰፋር እንድሰራ እቺ ከጆ ዳፍናት ምንም ማረጋ አይቻልም። እቺ እንደዚህ አስቀምጣለሁ እንደዚህ ሰረች ትርፏ እንደዚህ አስቀምጣ የማይባል ነገር ነው። ምክንያቱም ዛሬ የገዛሹ ነገር ታገኝም። ስለዚህ በገንዘብ በቦታም ሰፋር እንድሰራ የሚሰማኝ ሰው ካለ ይተባበረኝ። ይህ የተባለች ወጣት ከዚህ በፊት በማህበሩ ድጋፍ የተደረገላት ቢሆንም በስራው ላይ ያላትን አቋም በማየት ማህበሩ በድጋሚ ስላደረገላት ድጋፍ እንዲህ ታጫውተናለች። ስሜ ታገኝ ይባላል። ታገኝ እንዴት ነሽ? እግዚአብሔር ይመስገን አሪፍ ነው። እኔ ያለሁት ወረዳ 4 ቀጫኔ አካባቢ። እኔ እየሰራ ያለሁት ችብስ፣ እርጥብ፣ ሳምቡሳ አሁን ይሄ ችብስ ነው። ስራ አሪፍ ነው። ያው ከእቴ ጋር ሰራ የነበረው እሷ ማሽን እኔ ሳንቲም አዋጥቼ የነበረ ስንሰራ የነበረው ለጋራ። አሁን ግን ያው በእናንተ በኩል በተገዛልኝ ማሽን እኔም ለብቻዬ እሷም ለብቻዋ ሁለታችንም ተከራይተን ለየብቻችን መስራት ጀምረናል እና ያው ደህና ነው፣ ምንም አይልም፣ እግዚአብሔር ይመስገን። ማሽን በእናንተ በኩል ተገዝቶልኝ እኔ ያው ለብቻዬ እየሰራው ነው። ያው የሃይማኖት እውቀት ማስፋፊያ ማህበር በገዛልኝ ማሽን ያው ለብቻዬ እኔ ተከራይቼ እየሰራው ነው። ያው ተከራይታ ስሰራ ካሁን ካሁን ማሽን ተቃጠለብኝ ምናምን ጸብም ትፈራለክ በፍሬ አትሰራ። አሁን ግን ያው የራሴ ንብረት ነው። የራሴ ንብረት ቢሆንም ያው በጥንቃቄ እየሰራውበት ነው። ማለት ደስ ነው ያለኝ፣ ያው ራሴን እንድችል ረድቶኛል። አሁን ራሴን ችዬ በቃ እየሰራው ቤት ተከራይቼ ልጆቼን እያሳደግኩ እገኛለሁ። ሌላም ደግሞ ተጨማሪ አንድ ማሽን ቢኖረኝ ሰውም ወረፋ አይጠበቅም። አንዱን ሳምቡሳውን በአንዱ ችብሱን በአንዱ እያልኩኝ በፍጥነት ብሰራ የበለጠ ለውጥና እድገት አገኛለሁ ብዬ አስባለሁ። እኔ ከልቤ ነው የማመሰግናችሁ። ያው ከጥገኝነት አውጥታችሁኛል፣ እግዜር ይስጥልኝ። ግን አሁን ደግሞ ተጨማሪ እንደ ሀሳብ ተቻላችሁ ሌላ አንድ ተጨማሪ ማሽንና ዘይት በጣም በጣም እየቸገረኝ ስለሆነ አንድ 25 ሊትር ዘይት አድማጭ ተመልካቾቻችን እስካሁን የተከታተላችሁት ይህን ይመስል ነበር። በቀጣይም እገዛ ለምናደርግላችሁ ሰዎች ድጋፋችሁ አይለየን እያልን ለምታደርጉልንና ላደረጋችሁልን ትብብር ከልብ እናመሰግናለን። ውድ የኦርቶዶክስ ተዋህዶ ልጆች ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም
امنت بسرعي قلت علنا كهاي مانوت اوقات ما اسفافيا مهابر قر عبرون يسرو عقل قلو تاتشنن لما تدقفو يا مهابراتشن هزاب قدروش بنقد بانك اندشي ارباهولت همسامست اسراسدست زد اين سلسازد اين با ابي سينيا بانك سابا سوست سابا عرات اربا سابا امست با اواش بانك زيرو انت سلاسة هولت زيرو امست همسا سلاسة زد اين زد انا سمنت زيرو زيرو با وقاقن بانك زيرو سمنت زد انا سمنت زيرو امست سلسة سابات سلاسة سوست زيرو انت لبلت امر رجا با سلك قدرو تشاتشن با زيرو زد اين زيرو زد اين سلسة اربا اندام سولت با زيرو زد اين هايا سابارات اربا سبتست هيا هولت با زيرو زد اين ياسرا انت اسرارات سابا امست هيا انت يدولو لن سلت ببراتشو كلب بنا مساقنا لن